ይስጥልን በመላው ዓለም የምትገኙ የኛ ቲዩብ ተከታታዮች የተመረጡ ዜናዎችና አዳዲስ መረጃዎችን ወደ እናንተ ይዘንቀርበናል። ዜናዎቹን እየመረው ሰላማዊት መንገሻ አብራችሁ ቆይታ አደርጋለሁ። የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ሰው የማገት ወንጀል ፈጽመዋል ያላቸውን 3 ወንድማማቾች እያንዳንዳቸውን በ18 ዓመት ጽኑ እስራት ቀጣ። የፍርድ ቤቱ የህዝብ ግንኙነት ባለሙያ አቶ አበበ ማስሬ ለኢዚያ እንደገለጹት ወንድማማቾቹ በተከሰሱበት ወንጀል ጥፋተኝነታቸውን በማስረጃ በመረጋገጡ የቅጣት ውሳኔ ተላልፎባቸዋል። ወንድማማቾቹ በመተማ ወረዳ ህዳር 30 ቀን 2014 ዓ.ም በግምት ምሽት 4 ሰዓት ላይ ሽላ ምርት ወቅተው አውድማ በመጠበቅ ላይ የነበሩ የ14 ዓመት ታዳጊ ህፃንና አንድ ሌላ ግለሰብ ላይ የእገታ ወንጀል በመፈጸማቸው ቅጣት ተላልፎባቸዋል ብሏል። ለጊዜው ካልተያዙ ግብራበሮቻቸው ጋር በመሆንም ወንጀሉን የፈጸሙት አንደኛ ተከሳሽ መልኬ መካሻው የጦር መሳሪያ በመያዝ፣ ሁለተኛ ነጋ መካሻውና ሶስተኛ ተከሳሽ ታከለ መካሻው የተባሉ ወንድማማቾች መሆናቸውንም ጠቅሰዋል። ግለሰቦቹ ተበዳዮችን እጃቸውን አስረው በጫካ በማቆየትና ጊዜው 50 ሺህ ብር ከቤተሰቦቻቸው ተቀብለው ለሌላ አጋቾች አሳልፈው መስጠታቸው መረጋገጡን ገልጸዋል። ከታዳጊ ህፃኑ ጋር የታገተው ግለሰብ ከ3 ቀን ቆይታ በኋላ ታህሳስ 3 ቀን 2014 ዓ.ም በግምት ከሌሊቱ 8 ሰዓት ሾልኮ በማምለጥ ራሱን ማዳን እንደተቻለም ተናግረዋል። አጋቾቹ ታዳጊ ህፃኑን ደብቀው ከማሰቃየታቸው በላይ በድጋሚ ከቤተሰቦቹ 160 ሺህ ብር ተቀብለው እንደለቀቁት ማስረጃ መረጋገጡንም አብራርተዋል። ወንድማማቾቹ ወንጀሉን ከፈጸሙ በኋላ ለጊዜው ከአካባቢው ቢሰወሩ ፖሊስ ባደረጋቸው ክትትል ታህሳስ 9 ቀን 2014 ዓ.ም በቁጥጥር ስር ውለው ክስ እንደተመሰረተባቸው ባለሙያው አስረድተዋል። አቃቢ ህግ በሰውና በሰነድ ማስረጃ በማስደገፍ በወንድማማቾች ላይ የመሰረተውን ክስ የተመለከተው የዞኑ ከፍተኛ ፍርድ ቤት የወንጀል መቅጫ 1995 ህዝባር 590 አመሩሃን ተላልፈው በመገኘታቸው ጥፋተኝነታቸውን ማረጋግጧል ብለዋል። ጥፋተኛ ባላቸው 3 ወንድማማቾች ላይ እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ ውሳኔ ማሳለፉን ባለሙያው አስታውቋል። እንደ ባለሙያው ገለጻ ፍርድ ቤቱ በወንጀሉ ተሳትፏል የተባሉ ሌሎች ተጠርጣሪዎች ተይዘው ለህግ እንዲቀርቡ ለፖሊስ ትዕዛዝ ሰጥቷል። የትዊተር ዘማቾቹ የኢትዮጵያን ተጨባጭ ሁኔታ ለዓለም አቀፍ ማህበረሰብ ለማስረዳትና ለማስገንዘብ ረድተውናል ሲል የማህበረሰብ አንቂው ወጣት ሱሌማን አብደላ ገለጹ። የትዊተር ዘመቻዎቹ የኢትዮጵያን ተጨባጭ ሁኔታ ለዓለም አቀፉ ማህበረሰብ ለማስረዳትና ለማስገንዘብ ረድተውናል ሲል የማህበረሰብ አንቂው ወጣት ሱሌማን አብደላ ገለጸ። ወጣት ሱሌማን ለኢትዮጵያ ፕሬስ እንደገለጸው ማህበራዊ የትስስር ገጾች የሀገርን ጥቅም ለማስጠበቅ አስተዋጽኦ ያበረክታሉ። የትዊተር ዘመቻ ደግሞ በዓለም አቀፉ ማህበረሰብ ላይ ተጽዕኖ ለመፍጠር ጥሩ መፍትሄ እየሆነ የመጣ ቴክኖሎጂ ነው። ከዚህ አኳያ በተለያዩ ጊዜያት ያካሄድናቸው የትዊተር ዘመቻዎች የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ለማስረዳትና ለማስገንዘብ አስችለውናል። በኢትዮጵያ ላይ የሐሰት ፕሮፓጋንዳ እየነዙ የሚገኙ አካላት በስፋት እየተጠቀሙ የሚገኙት ማህበራዊ ትስስር ገጾች መሆኑን አስመልክቶ የሃሽታግ ኖሞር እና ሌሎች የትዊተር ዘመቻዎች የኢትዮጵያን እውነታ ለዓለም አቀፍ ማህበረሰብ ያሳዩና በአንጻሩ የከሳሾቿን ሐሰተኛ መረጃ ያጋለጡ መሆናቸውን ጠቁሟል። የትዊተር ዘመቻው የኢትዮጵያን እውነታ ለማሳየትና ጥቅም ለማስጠበቅ የሚያስችል መሆኑን የገለጸው የማህበረሰብ አንቂው ዘመቻው ኢትዮጵያ በሽብር ቡድኑ የሐሰት ፕሮፓጋንዳ ምክንያት እየደረሰባት ያለውን ዓለም አቀፍ ጫና ለማርገብ ያገዘ መሆኑንም ገልጿል። የትዊተር ዘመቻው በዚህ እንደማያቆም የጠቆመው ወጣት ሱሌማን ወደፊትም በተደራጀ መልኩ እንደሚቀጥል ተናግሯል። እንደ ወጣት ሱሌማን ገለጻ የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ ለማስረዳትና ለማስገንዘብ አሁንም ብዙ ስራዎችን መስራት ይገባቸዋል። ተግባራቱ ኢትዮጵያ ላይ የተነሱ ያሉ ኢፍትሃዊ ወንጀላዎችን ለማቋቋም የሚያስችሉ ሊሆኑ ይገባቸዋል። የመንግስት አካላት፣ መገናኛ ብዙሃንና ሌሎችም የሚመለከታቸው የህብረተሰብ ክፍሎች ማህበረሰቡን የማንቃትና ለሀገር ጥቅም ዘብ እንዲቆም ማድረግ እንደሚያስፈልግም ገልጸዋል። እስካሁን እየታዩ ያሉት የትዊተር ዘመቻዎች በግለሰብ ደረጃና በጉዳዩ ዙሪያ ፍላጎት ባሳዩ ሰዎች ብቻ የተደረጉ መሆኑን የጠቆመው ወጣት ሱሌማን የሀገርን እውነታ የማስረዳት ዘመቻዎቹ በተቋማዊ ደረጃ መታገዝ እንደሚገባቸውም ገልጿል። የትዊተር ዘመቻም በኢትዮጵያ ወቅታዊ ጉዳይ ብቻ ሳይሆን በሌሎች ጉዳዮችም ላይ መጠቀም ይቻላል የሚለው ወጣት ሱሌማን ለኢትዮጵያውያን የአሁን ዘመን አሻራ የሆነው ታላቁ የኢትዮጵያ ህዳሴ ግድብ እውነታንም ለማስተዋወቅም እንደሚጠቅምም ጠቁሟል።
ጠቁሟል። ኢትዮጵያ ለምስራቅ አፍሪካና ለቀይ ባህር ካላት ጂኦፖለቲካዊ ጠቀሜታ አኳያ ጥቅሟን ለማስከበር የማህበራዊ ትስስር ገጾችን መጠቀም እንደሚገባም ወጣት ሱሌማን ተናግሯል። በዱባይ እና ሰሜን ኤምሬቶች በተለያዩ የሙያ ዘርፍ ላይ የተሰማሩ ስለ ኢትዮጵያ ዝም አንልም በሚል በማህበር የተደራጁ ኢትዮጵያውያንና ትውልደ ኢትዮጵያውያን ለተጎዱ ወገኖች ድጋፍና ለወደሙ መሰረተ ልማቶች መልሶ መገንቢያ የሚውል 20800 ድርሃም በተወካዮቻቸው አማካይነት ለዚሁ ዓላማ በተከፈተው የባንክ አካውንት ገቢ አድርገዋል። በዱባይ እና ሰሜን ኤምሬቶች የኢፌድሪ ቆንስላ ጀነራል ጽህፈት ቤት በመገኘት ከሚሲዮኑ ዲፕሎማቶችና ከኮሚኒቲ ማህበር ጽህፈት ቤት አመራሮች ጋር በሀገሪቱ ወቅታዊ ሁኔታ ዙሪያ ውይይት አድርገዋል። አሸባሪው የህወሓት ቡድንም ኢትዮጵያን ለማፍረስና የኢትዮጵያን ህዝብ ለመበተን አቅዶ በፈጸመው እኩይ ተግባር በዜጎቻችን ላይ የደረሰው የህይወት፣ የአካል፣ የስነ ልቦና ጉዳቶች እንዲሁም ለደረሱት የመሰረተ ልማቶች ውድመቶች በማውገዝ ከመንግስትና ከኢትዮጵያ ህዝብ ጎን ቆመን እንደ ሀገር የተጋረጡብንን ፈተናዎች ለመሻገር በቁጭት እንንቀሳቀሳለን በማለት ወጣቶቹ ቁርጠኝነታቸውን ገልጸዋል። አባላቱ ለሀገራዊ ጥሪ የሚጠበቅባቸውን ሁሉ ለማድረግ ዝግጁ መሆናቸውን በተግባር በማሳየታቸው ቆንስላ ጀነራል ጽህፈት ቤቱ ምስጋናውን ማቅረቡን ከውጭ ጉዳይ ሚኒስቴር ቃል አቀባይ የተገኘው መረጃ ያመለክታል። የነጻነት ታጋይ የሆኑት አቶ ሙኡዝ ገብረ ህይወት ስለ ትግራይና የትግራይ ተወላጆች የተለያዩ መልእክቶችን አስተላልፈዋል። በመልእክታቸውም ትግራይ መገንጠል አትችልም፣ የትግራይ ህዝብንም ለመጨቆን የተለያዩ ኢላማዎች የሚያደርጉትንም አንቀበልም ሲሉም አስታውቀዋል። የነጻነት ታጋዩ አቶ ሙኡዝ ገብረ ህይወት የተናገሩትን ተከታትለን እንመለስ። አሁን አማራ መስለው ወይ ደግሞ ኦሮሞ መስለው ሌላ አስመስለው ይጽፉልናልኛ ይሄ ሰው እንዳታምኑት ይላሉ። በደንብ ነው ማቃቸው እነዚህ ሰዎች። እነማን ብትለኝ አሁን እዚህ መናገር አልችልም እንጂ አሉ። እዚህ ያለው ጠንካራ ሰው ለማሻማቀቅ አብዛኞቹ ህወሓት የላካቸው ናቸው። እንግዲ ህወሓት የላካቸው ናቸው እና አትሞናቸው ይላሉ። የአማራ ስም፣ የኦሮሞ ስም፣ የሌላ ስም አድርገው ነው የሚጽፉልህ ላንተ። ግን እኔ ግን አሁን እኔ በደንብ አውቃቸዋለሁ እነማን መሆናቸው። የኢትዮጵያ ባንዲራ ይለብሳሉ፣ የኢትዮጵያ መፈክር ይዘርጋሉ፣ ምናምን ያደርጋሉ። ግን የተላኩበት ዓለም አላቸው። ከህዝብ በፊት ነገር ያለው የትግራይ ተወላጆች በደርግ ጊዜ ጠንካራ የነበሩ ሰዎች እነሱን ስማቸው አሳልፈው ያሳሰሯቸው ሰዎች አሉ። እንደዚህ ነው የሚያደርጉት። አሁን ትክክለኛ ሰዎች አሉ በትግራይ ተወላጆች፣ ትክክለኛ ያልሆኑ ደግሞ ከህወሓት የተላኩ መንግስት ውስጥ ያሉም እንዳይጋለጡ የሚያደርጉ ከነሱ ጋር ጸሐፊ ሆነው የነሱ ብቻ ከነሱ ደሞዝ እየተቀበሉ የሚሰሩ ሰዎች አለ። ስለዚህ ለሁለት ነው የሚከፍለው፣ ጤነኛ አለ፣ ጤነኛ ያልሆናል። እንዳልከው ትግራይ ሀገር ለመሆን አትችልም፣ ምክንያቱም ከኢትዮጵያ የተለየች አይደለችም። ኢትዮጵያዊ ነች ትግራይ። ስለዚህ ግለሰቦች የሚሉት የጣሊያን ዘሮች፣ የመን ዘሮች የሚናገሩት አሸባሪ የሚናገሩት ነው እንጂ ወይ ደግሞ የነሱ እዚህ ያሉ የነሱ ደጋፊዎች የነሱ አጋጆች የሚናገሩት ካለው በስተቀር በምንም አይነት ትግራይ መገንጠል አትችልም፣ ከኢትዮጵያ ተለይታ መኖር አትችልም በምንም አይነት። በተለይ አሁን ደግሞ አጥረዋታል። በዛ ከኤልትራ ጋር ተጣልተዋል፣ ከአማራ ጋር ተጣልተዋል፣ ከአፋር ጋር ናክሰውታል። ባይሆንም በምንም አይነት እንዲያውም አሁን እኮ ስደት የትም አገር የትም ክልል ወይ ደግሞ የትም ሀገር እንዳይሄድ አጣልተውታል፣ አባልተውታል፣ አናክሰውታል። ስለዚህ ትግራይ በምንም አይነት ልትሆን አትችልም። ድሮም አልነበረትም፣ ድሮም ኢትዮጵያ ነች፣ አሁንም ኢትዮጵያ ነች፣ ለወደፊትም ኢትዮጵያዊ ትግራይ ነች እንጂ በምንም አይነት ጠባቦችና ወንበዴዎች የሚሉት ነገር በምንም አይነት የትግራይ ሕዝብ አይቀበልም፣ እኛንም አንቀበለው። ተመልካቾቻችን፣ ለመጨረሻ ያደረግነው ዜና አንጋፋው ፖለቲከኛ አቶ ሌንጮ ለታ የተናገሩትን ንግግር ነው። አገራዊ ምክክሩ ዘላቂ ሰላም እንዲያሰፍንና ውጤታማ እንዲሆን ሁሉም የፖለቲካ ኃይሎች ሆደ ሰፊ መሆን እንደሚጠበቅባቸው አንጋፋው ፖለቲከኛ አቶ ሌንጮ ለታ ገልጸዋል። ፖለቲከኞች ትዕግስትና የአንድነት ስሜትን ከህዝባቸው መማር እንዳለባቸውም አመላክተዋል። አቶ ሌንጮ ለታ ለኢትዮጵያ ፕሬስ እንደገለጹት እንደ ቋንቋ፣ ባህልና እምነት ያሉ ተፈጥሯዊና
ሰው ሰራሽ ልዩነቶችን ኢትዮጵያ አክፋ በአንድነት ያዘች ሀገር ናት። ይህች ሀገር ዘላቂ ሰላማ ተጠብቆ ወደ እድገት ጎዳና እንድታመራ የሚመለከታቸው የፖለቲካ ኃይሎች በሙሉ ሆደ ሰፊ ሆነው ሀገራዊ ምክክሩን ስኬታማ ለማድረግ ይጠበቅባቸዋል ብለዋል። ልዩነት ውበት እንጂ የግጭት ምንጭ መሆን የለበትም ያሉት አቶ ሌንጮ እንደ ሀገር በፖለቲካ ለሂቃም መካከል ያሉ ልዩነቶችን ነቅሶ አውጥቶ የጋራ ስምምነት ላይ ለመድረስ የፖለቲካ ፓርቲዎች በፍትሃዊነትና ሆደ ሰፊነት ሊያምኑ እንደሚገባ ገልጸዋል። በኢትዮጵያ ሶስት ኃይሎች በተለያዩ ሀገራዊ ጉዳዮች ላይ የጋራ መለካከት ባለመያዛቸው ቀስት እየተወራወሩ ሀገርን ዋጋ ያስከፈሉ መሆኑን ገልጸው አንደኛው ኃይል ከዚህ ቀደም ኢትዮጵያ እንደ አንድ ህዝብ እንደኖረች አድርጎ ያንን ስርዓት ለመመለስ የሚፈልግ ፖለቲካ አመለካከት ሲሆን፣ ሁለተኛው ኃይል ደግሞ እውነተኛ ህብረ ብሔራዊ ፌዴሬሽን ለኢትዮጵያ ያስፈልጋታል የሚል አስተሳሰብ የሚያራምድ መሆኑን አብራርተዋል። ሶስተኛው ኃይል በኢትዮጵያ ታሪክና ሰንደቅ ዓላማ ምክንያት የተለያየ አመለካከት የሚያንጸባርቅ መሆኑን ጠቁመው ሶስቱንም ልዩነቶች ላይ የጋራ መግባባት ላይ ለመድረስ ሀገራዊ ምክክሩ ትልቅ ፋይዳ እንደሚኖረውም ተናግረዋል። ፖለቲካ ኃይሎች፣ ቤተ እምነቶች፣ ሴቶች፣ ወጣቶችና ሁሉም ስለ ኢትዮጵያ የሚመለከተው ሁሉ በሀገራዊ ምክክሩ ተሳትፎ በማድረግ ለዘመናት እየተንከባለሉ በመጡ መሰረታዊ ሀገራዊ ጉዳዮች ላይ በሚታዩ ልዩነቶችን የጋራ ስምምነት ላይ መድረስ ይገባልን ብለዋል። የኢትዮጵያ ህዝብ በመሰረታዊ ሀገራዊ ጉዳዮች ላይ የጋራ ስምምነት ሲኖረው ተያያዥ በሆኑ የጋራ ጉዳዮች ላይ በጋራ ውሳኔ ለመስጠት እድል እንዲያገኝ በር ይከፍታል ያሉት አቶ ሌንጮ ህዝቦች በጋራ ፍላጎት ላይ ተመስርተው በሚፈጥሩት እውነተኛ አንድነትና መተሳሰብ አንዱ ለሌላው አለኝታ በመሆን ዘላቂ ሰላም ማስፈን እንደሚቻልም ገልጸዋል። በሀገራዊ መሰረታዊ ጉዳዮች ላይ በእውነትና በፍትሃዊነት ላይ የተመሰረተ ስምምነት ላይ ሲደረስም ሀገራዊ አንድነትን ይበልጥ የሚያጠናክር መሆኑን አመላክተው ህዝቦችም ልዩነታቸውን ጠብቀው እንዲስማሙ በተለይ የፖለቲካ ኃይሎች ሁኔታቸውን በሆደ ሰፊነት ሊያስተናግዱ ይገባል። ትዕግስትንና የአንድነት ስሜትንም ከኢትዮጵያ ህዝብ መማር ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል። ተመልካቾቻችን ለሰዓቱ የተመረጡ ዜናዎቻችን እነዚህን ይመስሉ ነበር። ቻናላችንን ላይክ፣ ሼር በማድረግ እንዲሁም የደወል ምልክቷን በመጫን ሰብስክራይብ ያድርጉ። መልካም ቆይታ።